የህዋት ጉባኤ እንደቀጠለ ነው። ምርጫዎች እየተካሄዱና እየጸደቁ ነው። የነጌታቸው ረዳ ቡድን የጉባኤ ተቀባይነት እንደሌለው በማስታወቅ ለትግራይ ህዝብ ሌላ መከራ ይዞ የሚመጣ ስለሆነ ራሴን አግልያለሁ ብሏል። መንግስትም እንደማይቀበለው አስታውቋል። ምርጫ ቦርድም የህዋት ጉባኤ ተቀባይነት የለውም ብሏል። ይሁን እንጂ በነ ዶክተር ደብረጽዮን ገብረ ሚካኤል፣ ፈትለወርቅ ገብረ እግዚአብሔርና አለም ገብረ ዋህድ የሚመራው ቡድን አንጃ መርጦ ውይይት ማድረጉን ቀጥሎበታል። ይህ ቡድን ያፈነገጡ ያላቸውን እነ ጌታቸው ረዳን ይቅርታ ጠይቀው ጉባኤውን መሳተፍ እንዲጀምሩ ጥሪ አቅርቧል። እነ ጌታቸው ሌላ ስብሰባ ትግራይ ላይ እያካሄዱ ነው። በርካታ የትግራይ ፖለቲከኞች ይህን የህዋት ጉባኤ ከጥቅሙ ጉዳቱ እንደሚያመዝን፣ በዚህ ሰበብ ግጭት ቢቀሰቀስ ዳግም ወደ ጦርነት የሚገባ የትግራይ ወጣት እንደማይኖርና ራሳቸው እንደሚወጡት እያሳሰቡ ነው። ከፖለቲከኞች በተጨማሪ የህዋት አባል የሆኑ አመራሮች ጭምር ይህ አካሄድ ዳግም ዋጋ የሚያስከፍል ነው እያሉ ይገኛሉ። የህዋት ጉባኤ እንደቀጠለ ነው። አጀንዳ መረጣውም ተካሂዷል። ጉባኤው ዋና ዓላማ እነ ጌታቸው ረዳን ከስልጣን ማንሳት ወይንም መተካት እንደሆነ ተደጋግሞ እየተነገረ ነው። ህወሓት ምናልባትም በቀጣይ ቀናት ይህ ጉባኤ እነ ጌታቸው ረዳን ከማዕከላዊ ኮሚቴ ሊያስወግድ እንደሚችል ይጠበቃል። በዶክተር ደብረጽዮን የሞት ሽረት ጉዳይ የተባለውም ይህ እንደሆነ እየተነገረ ነው። ይህ ከሆነ ደግሞ ሌላ ግጭት ሊፈጠር ይችላል የሚል ስጋት አለም። እነ ጌታቸው ረዳ በሌላ በኩል ትግራይ ውስጥ ስብሰባ እያካሄዱ ነው። አቶ ጌታቸው ረዳ ከፊት የተሰየሙበት ሌላኛው ስብሰባ ትግራይ ከጦርነት በኋላ ወደ ተሻለ መድረክ ወይስ የአዙሪት ጉዞ በሚል መሪ ሀሳብ ዓለም አቀፍ ምሁራንና ባለሙያዎች ማለትም ተጋሩ ባለሙያዎች ስብሰባ እያካሄዱበት ነው። ይህን የትግራይ ሚዲያዎች ዘግበውታል። አንዳንዶች ህወሓት ይህን ጉባኤ በማካሄድ አሁንም ከነ ጥንካሬው እንደሚገኝ ለማሳየት ተጠቅሞበታል ብለዋል። እንደ የሚሉት አስተያየት ሰጪዎች ህወሓት አሁንም አቅሙን በማጣቱ ምክንያት የተከለከለውን ጉባኤ በማካሄድ አሁንም ጉልበት እንዳለው ለማሳየት እየሞከረ ነው ብለዋል። አስተያየት ሰጪዎቹ የአሁኑ የህወሓት ጥርስ የሌለው አንበሳ ነው ብለው የሚናገሩ ናቸው። በእርግጥ ህወሓት ከዚህ ጉባኤ በፊት አቅሙ እንደተሟጠጠ በግልጽ ይታይ ነበረም። አሁንም ቢሆን ትግራይ ውስጥ ጭምር ብዙ ቦታዎችን እየተነጠቀ ነው። ሌላው ቀርቶ የትግራይ ሚዲያዎች የህወሓትን ጉባኤ እየዘገቡት አይደለም። ከአራት ኪሎ የተገፋው ህወሓት አሁን ከትግራይ የተገፋ የመጨረሻው አፋፍ ላይ የደረሰ ይመስላል። ያ ኢቲቪን በዶኪመንተሪ ትዕዛዝ የሚያወርደው የግልና የመንግስት ሚዲያዎችን በብጣሽ ወረቀት ይነዳ የነበረው እነ ቢቢሲና አጃንስ ፍራንስ ፕሬሰን ሳይቀር ቀኝ ግራ ያዞር የነበረው ህወሓት ከጉባኤው በፊት ድምፅ ወያንን ትግራይ ቴሌቪዥንን ሲወቅስ ተሰምቷል። ወቀሳ የሚያቀርበው ደግሞ በፌስቡክ ገጹ ነው። አሁን በእርግጥም የጉባኤውን ዜና እያሰራጨ ያለው በማህበራዊ ትስስር ገጾቹ ነው። እነ ድምፅ የወያንና ትግራይ ቴሌቪዥን ስለ ህወሓት ጉባኤም ብዛም እየዘገቡ አይደለም። እነዚህ ቴሌቪዥን ጣቢያዎች ስለ ትግራይ እንጂ ስለ ህወሓት ዘገባዎች አሁንም እየሰሩ አይደሉም። ሚዲያዎች በእነ ጌታቸው ረዳ ትእዛዝ ስር ሆነዋል። ድምፅ የወያንን ጨምሮ እየዘገቡ ያሉት የህወሓትን ጉባኤ ሳይሆን የእነ ጌታቸው ረዳን ስብሰባ ነው። ይህ ብዙ የሚናገረው ነገር አለ። ህወሓት አሁን የሞት ሽረት በሚል እየታገለ ያለው የተነጠቀውን ቦታ ለማስመለስ ነው። የህወሓት ደጋፊ የሆኑት የጌታቸው ረዳን ቡድን ነቅሎ ለመጣል አሁን ትክክለኛ ጊዜው ነው ሲሉ ተደምጠዋል። ይቻላል ወይ ለሚለው ህወሓት ከዚህ በኋላ ይህን ማድረግ ቀላል አይሆንለትም። እንደሚለው በቀላሉ የነጌታቸውን ቡድን ሊያስወግድ አይችልም የሚሉ አስተያየት ሰጪዎች በርካቶች ናቸው። ለዚህ ምክንያት የሚሉትም ከነጌታቸው ረዳ ጀርባ የፌዴራሉ መንግስት መኖሩን ነው። የፌዴራሉ መንግስት ትግራይን በእነ ዶክተር ደብረጽዮን ስር አድርጎ ሊቆጣጠር እንደማይችል ይታመናል። እነ ደብረጽዮንንም አይፈልጋቸውም። የእነ ደብረጽዮን ቡድን የፌዴራል መንግስትን ከማይቀበሉት ኃይላት ጋር ውግንና ሊኖረው ይችላል የሚሉ ስጋቶች አሉ። ይህም በኤርትራና ከፋኖ ኃይላት ጋር ግንኙነት የመመስረት ፍላጎት አላቸው ብለው የሚሰጉ ናቸው። ጌታቸው ረዳ ቀደም ሲል በተከታታይ በተካሄዱ የህወሓት ስብሰባዎች ላይ አንዳንድ የህወሓት ሰዎች ከሌሎች ኃይላት ጋር ግንኙነት የመመስረት እንቅስቃሴ እያደረጉ እንደሆነና መረጃውም እንደሚታወቅ ተናግረው ነበርም። ባጭሩ የነ ዶክተር ደብረጽዮን ቡድን የፌዴራሉ መንግስት በሙሉ ልቡ የሚቀበል እንዳልሆነ በግልጽ የሚታወቅ ነው። ስለዚህ ትግራይ ወይንም ህወሓት በነ ዶክተር ደብረጽዮን ቡድን ስር ቢወድቅ የፌዴራሉ መንግስት ትግራይ ውስጥ ሊፈጥረው ከሚፈልገው ስርዓት ጋር አብሮ ይሄድለታል ተብሎ አይታመንም። በነ ደብረጽዮን ስር የቀድሞ ህወሓት አሁንም እንዳለ ነው። የፌዴራሉ መንግስት ደግሞ ትግራይን በአዲስ ኃይል ማስተዳደር እንደሚፈልግ ተደጋግሞ ታይቷል። ይህ አዲስ የለውጥ ኃይል ትግራይ ላይ የተወለደው ደግሞ በነ ጌታቸው ረዳ ነው። የነ ጌታቸው ረዳ ቡድን ጦርነትና የኃይል አማራጭን የሚያስወግድ ችግሮችን ሁሉ በንግግር በስምምነት ብቻ ለመፍታት የሚፈልግ ነው። ጌታቸው ረዳ እኔ ትግራይን እስከመራው ድረስ ጦርነት በፍጹም ትግራይ ምድር ላይ ካሄድም ብለው ተናግረው ነበረም። ስለዚህ ያለ ጥርጥር ምድር ላይ በታየው መሰረት የፌዴራሉ መንግስት ምርጫው የእነ ጌታቸው ረዳ ቡድን ነው። እነ ጌታቸውም ወደዚህ ኃላፊነት ቦታ የመጡት በጠቅላይ ሚኒስትሩ ይሁንታ መሆኑን ልብ ይለዋል። አሁን ህወሓት እያደረገ ያለው ጉባኤ በፌዴራሉ መንግስት በቀጥታ ውድቅ እንደሚሆን ይጠበቃል። ህወሓት ይህ ሊሆን እንደሚችል ይስተዋል ተብሎ አይታሰብም። የፌዴራሉ መንግስት በጉባኤው ዕለት ማስጠንቀቂያ ከሰጠ በኋላ በዝምታው ቀጥሏል። በቀጣይ መንግስት የህወሓትን ጉባኤ ውሳኔ ህገ ወጥ ነው በሚል እንደማይቀበለው ይናገራል ተብሎ ይጠበቃል። ይህ ማለት ህወሓት በጉባኤ የሚያሳልፋቸው ውሳኔዎች፣ የሚያካሄዳቸው ሹምሽሮች ሁሉ በአጠቃላይ ውድቅ ይሆናሉ። ይህ ውጥረት ወደ ግጭት ሊያመራ የሚችለው ከዚህ በኋላ ይሆናል የሚል ስጋት አለም።
የትግራይ ተወላጆች በውሃት ውስጥ የተፈጠረው ክፍፍል በዚህ መንገድ መፍትሄ እንደማያገኝ በመግለጽ ረጋ ባለ ሁናቴ በውይይት እንዲፈታ እየጠየቁ ነው። ህወሀት ውስጥ የቀድሞ የፌዴራል ከፍተኛ ባለስልጣን የነበሩ የህወሀት ሰዎች ከጀርባ እንዳሉ ይጠረጠራል። ከእነዚህም ውስጥ ጌታቸው አሰፋ አንደኛው ናቸው። እነ ወይዘሮ ፈትለወርቅ ገብረ እግዚአብሔር ሞንጆሪኖ ያላቸው አቋም ይታወቃል። ከእነርሱ ጀርባ ደግሞ በውጭ የሚገኙ እንደነ አቦይ ስብሀት ነጋ አይነት የህወሀት ሰዎች አሉ። አቦይ ስብሀት በህወሀት ውስጥ ቅጥረኞች አሉ ሲሉ የተናገሩት ከወራት በፊት ነበረም። የነ ደብረ ጽዮን ቡድን የአዶ አካባቢ ስብስብ ተደርጎ ይሳላል። በዚህ የህወሀት ጉባኤ ደቡብ ትግራይ በብዛት እንዳልተወከለ ታውቋል። የጸጥታ ኃይሉ የትግራይ ሲቪል ማህበራትና ነዋሪዎች ህወሀት ውስጥ የተፈጠረው ክፍፍል ወደ ህዝቡ ወርዶ ወይ ደግሞ ወደ ግጭት እንዳይገባ ከፍተኛ ማስጠንቀቂያ እየሰጡ ነው። የትግራይ የጸጥታ ኃይላት ለየትኛው ቡድን አንወግንም ወይንም አንዋጋም በሚል አቋማቸው ጸንተዋል። ይህ ለብዙዎች ተስፋ የሰጠ ነው። የፖለቲከኞች መጨረሻ ህዝብን ማጋደል ስለሆነ የጸጥታ ኃይሉ ገለልተኛ ከሆነ ፖለቲከኞች እርስ በርስ አይገዳደሉም። በአፍሪካ ፖለቲከኞች ያጋድላሉ እንጂ አይሞቱም። የትግራይ የጸጥታ ኃይላት እስካሁን ገለልተኛ አቋም ይዘው የህዝብ ደህንነትን እናስከብራለን ብለዋል። ብዙዎች ህወሀት መመሪያውን እንዲከተል ሲጠይቁ ይስተዋላል። ነገር ግን ህወሀት እነ ጌታቸው ረዳ ከወጡበት ጉባኤ ተመልሰው እንዲገቡ ከመጠየቁ ውጭ በአቋሙ እንደገፋበት ነው። የህወሀት ዋነኛ ዓላማ በጉባኤው ማብቂያ ላይ በስልጣን ሽኩቻ በልጠውኛል ያላቸውን አካላት ማሰናበት እንደሆነ የቀድሞ የክልሉ ፕሬዚደንት ወይንም የቀድሞ የክልሉ ርዕሰ መስተዳደር ገብሩ አስራት አስተያየት ሰጥተዋል። ህወሀት ይህን ጉባኤ ካላካሄዱ የመጨረሻ ነው የሚል እምነት አለው። ህወሀት ከነበረው ክብርና ተፈሪነት መውረዱን እስካሁን አምኖ መቀበል የፈለገ አይመስልም። አስተያየት ሰጪዎች እንደሚሉት የችግሮች ሁሉ ምንጭ የሆነው አንደኛው የህሳቤው ነው። አሁን ህወሀት በበርካታ የትግራይ ፖለቲከኞች ጭምር ወቀሳ እየጎረፈበት ነው። ነገር ግን ህወሀት የሞት ሽረት ጉዳይ ነው ብሎ ጉባኤ ማካሄድ ጀምሯል። የማይካደው ህወሀት ከበድ ባለ ፈተና ውስጥ እያለፈ መሆኑን ነው። 50 ዓመታት ታሪኬ ውስጥ እንደዚህ ያለ ፈተና አልገጠመኝም ሲል ከተወሰኑ ሳምንታት በፊት መግለጫ ቢጤ ማውጣቱ አይዘነጋም። ህወሀት በአጠቃላይ ከዚህ አደጋ መዳኛ ብሎ የወሰነው ጉባኤ ማካሄዱን ነው። በጉባኤው ችግርና ልዩነቱን ለመፍታት አስቦ ቆርጦ እንደገባበት ተናግሯል። ነገር ግን በቀላሉ ይፈታል ተብሎ አይታሰብም። ህወሀት የጉባኤ ውሳኔ ህገ ወጥ ነው ተብሎ ውድቅ ይደረግበታል። ለዚህ ደግሞ መንግስት አስቀድሞ ጉባኤውን እንዳካሄድ በምርጫ ቦርድ በኩል ማሳሰቢያ ሰጥቶታል። ጊዜ አስተዳደሩና ከ14 በላይ የማዕከላዊ ኮሚቴ አባላት የለንበትም ብለዋል። ከተጀመረ በኋላ አቋርጦ የወጡ የማዕከላዊ ኮሚቴ አባላት እንዳሉም ታውቋል። የፌዴራሉ መንግስት ማስጠንቀቂያውን ሰጥቷል። ህገ ወጥ ነው፣ ስርዓቱን ያልተከተለ ነው፣ የፕሪቶሪያውን ስምምነት የጣሰ ነው ብሏል። የትግራይ ተወላጅ አንቂዎች ህወሀት ዳግም ስህተት እንዳይሰራ እየተማጸኑ ነው። አንዳንዶች ህወሀት በልህና በስጋት ይህን ጉባኤ በማድረጉ ራሱን ወጥመድ ውስጥ ከቷል ባይ ናቸው። ህወሀት ያካሄደው ጉባኤ ህገወጥ መሆኑን ለዓለም አቀፍ ታዛቢዎች መንግስት የሚያረጋግጥላቸው ከሆነ ምናልባትም የእስር ማዘዣ ጭምር ሊወጣባቸው እንደሚችል አስተያየት የሚሰጡ አሉ። ፖለቲካ ውስጥ ክፍፍል ያለ ነው። በየትኛውም የፖለቲካ ድርጅት ውስጥ ልዩነት ይፈጠራል። ብስለቱ የሚለካው ግን ይህን ልዩነት ምን ያህል ወደ ህዝብ እንዳይወርድ አድርጓል የሚለው ነው። ምን ያህል ወደ ግጭት እንዳይገባ ጥሯል የሚለው ነው። የሀሳብ ልዩነትን በሰለጠነ መንገድ እንዴት ማጥበብ ተችሎታል የሚለው ነው። ህወሀትም ሆነ መንግስት ካለፉት ስህተቶች ተምረው ነገርየው ወደ ግጭት እንዳያመራ መጠንቀቅ እንደሚገባቸው ከየአቅጣጫው ምክር ሀሳብ እየጎረፈ ነው። የፌዴራሉ መንግስት ከዚህ ቀደም ከአምስት ጊዜያት በላይ ወደ ግጭት የሚያስገቡ ትንኮሳዎች በህወሀት በኩል እንደተፈጸሙ በቅርቡ አስታውቆ ነበረም። ነገር ግን ትንኮሳዎችን በትዕግስት በመሻገሩ ምክንያት ግጭት እንዳይፈጠር ማድረጉን ሲናገር ተሰምቷል። አሁንም በዚህ ስብሰባ ሌላ ግጭት እንዳይቀሰቀስ በተለይ የትግራይ ህዝብ ጉዳይ ያሳስበናል የሚሉ ሁሉ ሊጠነቀቁ ይገባል ተብሏል። አበቃን። መልካም ጊዜ ተመኘን።